السلام عليكم ورحمة الله وبركاته. ودي سوفينا الجواب تسابو تشنديت ناتشو ونديت كارماتشو كاني الحمد لله كل سلام. زاري داقمو عاديس فيديو يجريمت اتشالو وندا تملك اندا مدرو وندا تلمدو لايك سبسكرايب كومينت عادر قولين بك اكازي بوالا عاديس نقرو تشنا سايا تشالو ان شاء الله. النازين تيشيرتو تش تملكاتو كتيشيرتو جمرالو بلوزاو تش مالتنو يسيتو تش بيجامو تش هلو نقر بهايا مست ريال. ይሄንን የብርድ አሁን እየጀመረ ነው በነገራችን ላይ ሳውዲ ላላችሁ ነው ማረው ይሄን ሁሉ ጃኬት ተመልከቱ ይሄንን 25 ብር والله እኔ ራሱ በጣም ነው የደነገጥኩት እስከ ደሪባው እስከ ምናምኑ ማለት ነው ሁሉ ሸይ 25 ብር በጣም ነው የምትገረሙ ተመልከቱ ሌላ ሱቅ ወይም እንደዚህ ከነጋዴ ምን ብትሆኑ የሚመቻችሁ ሰዎች እየወጣችሁ ሄዱ የምትፈልጉ ደግሞ አመጣላችኋለሁ ማለት ነው የምር እውነቴን ነው ዛው ቀጥታ ያሳየሁኝ እናንተ ብቻ አዋሩኝ ቀጥታ ያሳየሁ የምትፈልጉትን ከለር አመጣላችኋለሁ ወልክላችኋለሁ ያው የሚሽዋር ትከፍላላችሁ ማለት ነው 25 ብር የምር በጣም በጣም ነው የተገረምኩት እዚህ ሱቅ ተመልከቱ እነዚህ ለቤት የሚሆኑ ትታዎች እኔ በነገራችን ላይ ቡኒ አንገስቼ መጣሁ 25 ብር ተመልከቱ በጣም ነው የሚያምረው በጣም ቆንጆ ልስላሴው ምናምን ራሱ ማለት ነው በጣም የሚያማምር ትገረሙበታላችሁ አንዳንዴ ወደ ሱቅ እንደዚህ ርካሽ ነው ምናምን ብሎ መናቅ አይገባም እኔ ራሱ ርካሽ ምናምን ሳይ የማይረባ ምናምን እላለሁ ግን በቀደም ገብቼ እስኪ ሂጂ ምናምን ብለው ሲሄድ በጣም ትገረማላችሁ እነዚህ አይነቶቹ ታይትል ደግሞ በ25 ብር ሁለት ነው ፊስታኖች ተመልከቱ ባጭር አለ በረጅም አለ በፈለጋችሁት ሞዴል ሁሉም 25 ብር ብቻ በጣም ነው የምትገረሙት የአለፍ አለፍ ብዬ ነው የቀረጽኩት እንትን እንዳይልባችሁ ማለት ነው በጣም በሚገርም ሁኔታ ሁሉም ነገር እዛ ሱቅ ያለው 25 ብር ተመልከቱ እነዚህ ብሉዛዎች ለጉርድ አላባሽ በጣም ነው የሚያምሩት የምር ግን በጣም ያምራ ለራሱ አይገልጸውም 25 ብር ተመልከቱ እነዚህ ቀሚሶች አሁን ነጋዴ ጋር ቢሆን ስንት ነው የምትገዙት ወይንም ሌላ ቦታ በውድ ሲሉ መቼም እንትንላለን እነዚህ ቢጃማ የሌሊት ቢጃማዎች ደግሞ እነዚህ በስሱ 25 ብር ጡት ማስያዣ ከነ ፓንቱ አለ ሁለት እየተደረገ 25 ብር ይሄ ቢጃማ ራሱ 25 ብር ሁሉም በ25 ብር በጣም ነው የምትደመሙት የወንድ አለ የሴት አለ የህፃን አለ ጫማ አለ ፖርሳ በቃ ምንም የሌለ ነገር የለም በጣም ነው የምትገረሙት ይህንን እሮብ ደግሞ ተመልከቱት ይህንን ጋውም ማለት ነው 25 ብር ወላሂ ይሄ ራሱ ሌላ ሱቅ ቢሆን አሁን ስንት ነው ከለሩ ራሱ ምናምን ሲያምር ማሻላ ተመልከቱ ይሄ ይኸው 25 ብር ይሄ ሁሉ አስባችሁታል ለገላ መንሸፊያ የሚሆናቸዋል ለብርድም ለቤት ይሆናል ይኸው 25 ብር ብቻ ሰማያዊው ነጩ ምን እንዴት አባቱ አረንጓዴ ሁሉ የሚከለሩ ራሱ እንዴት እንደሚያምር ተመልከቱ እንደንትን ወላሂ ሁሉ 25 ብር ባሉ አምባሽካል በለስላሳ አለ እንደዚህ በሙከተት አለ በቃ በጣም ነው የሚያምረው ተመልከቱት እስኪ ይህን አረንጓዴ ከለር ራሱ ተመልከቱት ሎሚ ከለሩ ማለት ነው በጣም ያምራል አይደለ አቀራረጸ ግን እዚህ ላይ በጣም ይቅርታ አሁን ደግሞ ወደ ልጆች ልብስ መጥቻለሁ የልጆች ቀሚስ ተመልከቱ ያልቀረጽኩት ራሱ የልጆች ቀሚስ አለ ጉርድና እንትን ሱሪ እናንትን በጣም የሚያምር ያው በትንሹ ላሳያችሁ እዛው ስትሄዱ ታገኙታላችሁ በሚለው ማለት ነው ይኸው 25 ብር ከአራስ ልጅ ጀምሮ ነው ያለው ተመልከቱት እስኪ በነገራችን ላይ መነገድ የምትፈልጉ ራሱ ከዚህ ብትጭኑ ኢትዮጵያ በኩራት ነው አሁን 25 ብር 1000 ብር አይሞላም እዛ ሄዳችሁ ከ1000 ብር በላይ ታስረክባላችሁ በጣም ሀሪፍ ሀሪፍ ልብሶች ናቸው ያሉት የህፃን ልብስ ብትሉ ምን ተመልከቱት እስኪ ወላሂ አንዳንዴ ያረ በጣም ነው ከሱቅ ሱቅ መዞር ራሱ በጣም ዋው ነው የሚያስፈልገው ተመልከቱ 25 ብር ጥራት የለውም ምናምን እንዳትሉ ተመልከቱ ምርጥ ልብስ ነው ምርጥ ራሱ ብቻ አይበቃውም ግን ምን ይደረግ ይኸው ይሁን እንዴት አባቱ እንደሚያምር ተመልከቱ እስኪ በ25 ብር ልጆቻችሁን ፍክት የልጅ ልብስ በነገራችን ላይ ግዴታ ውድ መሆን እኔ አላምንም እኔም ለልጄ ስለምገዛ ለምን ያው ደህና ይሁን ግን እያጠረ ስለሚሄድ አለ ያሳድጋቸው ቶቶሎ ስለሚያድጉ በቃ ይሁ በየከለሩ እየቀያየራችሁ ልጆቻችሁ ፏብትን ይህ ሁሉ 25 ብር ነው ተመልከቱ በ25 ብር ብቻ ሁሉም ነገር ወይኔ እንዴት አባቱ እንደሚያምር እስኪ በጣም ነው የሚያማምረው በቃ እስኪ ወደዛ ድረስ በጣም የሌለ ነገር የለም ያስደምማል ወላሂ ወይኔ ማሻላ ተባረከላ እስኪ በሱሪ በምን
ረረረ ማሻአላ ነው። በቃ የ25 ብር ሱቅ ሄዳችሁ ዘና ፈታ በሉበት። ወደ ጫማ ደግሞ መተናል። የሴቶች ጫማ እዚህ ጋር ሁሉም በ25 ብር በቃ ይሆናላችሁ። በዛውም እናንተም ዘና ፈታ ብላችሁ ተንቀሳቅሳችሁ ይዛችሁ ትመጣላችሁ። ይሆናላችሁ ሁሉ ነገር በ25 ብር። ሌላ ቦታ 50 ብርም 60 ብርም ሊሆንላችሁ ይችላል፣ አላቅም። ግን እዚህ ሱቅ ጋር ስትሄዱ ያለው ሁሉ ነገር ከምንም ከምንም ነገር ጀምሮ 25 ብር ብቻ ነው። ይሆናላችሁ እንግዲህ እኔ ለእናንተ እማልሆነው ነገር የለም፣ ምረጡ። በነገራችን ላይ ማዘዝ የምትፈልጉ ልጆች ካላችሁ አመጣላችኋለሁ። ለሚሸዋር ይላክላችኋል ማለት ነው። ከጃኬቶቹ፣ ከብርዱ፣ የህፃናትም ልብስ የምትፈልጉ በእድሜ ልክ ትናገራላችሁ። ቁጥር ለምሳሌ 5 ዓመት፣ የ6 ዓመት፣ የ1 ዓመት ምናምን እንደዚህ በቃ ይመጣላችኋል። አመጣላችኋለሁ ሂጅ ይምር መውጣት ማትችሉ ማለት ነው። እና ይሄውና ይህን ሁሉ ጫማ ተመልከቱ። ይህ ሁሉ ነገር በቃ 25 ብር። ቀለል ባለ ነገር እራሳችንን ማዘነጥ ትችላላችሁ። ስትፈልጉ ቋቋ፣ ስትፈልጉ እንደዚህ በሽብሽብ፣ ስትፈልጉ በፈለጋችሁት ነገር ይሄ ቋቋ ማለ ቀጭ ቋቋ ማለ ከፈለጋችሁ ይሄው በፈለጋችሁት አይነት ያው ምን ግማሽ ግማሹ ነው የቀረጽኩት። በነገራችን ላይ ስኒከርም ጫማ አለ ደግሞ ይመጣላችኋል። ቋቋም የሚትፈልግ ይሄው በሽፍን በምን በምን የሚቀር የለም። ይሄው ደግሞ ስኒከሩም አለ 25 ብር። ግዴታ ውድ ካልሆነ መቼም እንዳትሉ። ይኸው በ25 ብር ሁሉ ነገር አለ ይሆናላችሁ። 25 ብር ብቻ። ይኸው 25 ብር ሁሉ ነገር 25 ብር ነው። ከዛ ወደ ወንዶቹ ቲሸርት መጣን። የወንዶቹ ቲሸርት ይሆናላችሁ በ25 ብር፣ ያው አለፍ አለፍ። ከዛ የወንዶቹ ህጻናቶች ደግሞ አለ ይሆናላችሁ። ቱታ በ25 ብር፣ ቲሸርት በ25 ብር። ልብሱ ውፍረቱ ልነግራችሁ አልችልም። ወላሂ ዝም ብሎ ማይረባ እንደዚህ ስስ ነገር አይደለም። ቆንጆ ቆንጆ ቲሸርት ነው። ያው ማርካ ኦሪጂናል አይደለም፣ ግን በጣም አሪፍ ወፍራም ወፍራም ቲሸርት ነው። 25 ብር። እዚህ ጋር በአይነት ቱታው ጋር ነው የመጣሁት። 25 ብር ወፍራም ቱታ ነው። ተመልከቱ እንግዲህ። እንደዚህ ከጎበኛችሁ አይበቃችሁም? በጣም የሚያማምር የወንዶች ጃኬት ደግሞ ኢንሻአላህ አሁን ይመጣላችኋል። ተመልከቱ ይሄ ሁሉ በቃ ይሄው ሱቁ እንዳለ 25 ብር ነው። ስታንዱ ላይ እንደዚህ የምታዩት ሁሉ ነገር እንደውም አንዳንድ እዛ ሾርት ምናምን ሁለት ነው፣ 25 ብር ሁለት ነው። የሴቶችም እንደዛ እና በጣም ገራሚ ገራሚ የሆነ እቃ ነው ያላቸው። በነገራችን ላይ ይሄ ደግሞ የወንዶቹ ጫማ ከወንዶቹ በኩል ይሁንና ይሄ ጫማ ፋሽን የመጣው ሌላ ሱቅ እንትን የሚለው ሁሉ ይሁንና እዚህ ጋር በ25 ብር ዘና ፈታ ማለት ትችላላችሁ። ራሱ ማየት ራሱ አንድ ነገር ነው። ባትገዙ እየሄዳችሁ ዘና ፈታ በሉ፣ የሚመቻችሁ ሰዎች ማለት ነው። እና ይሄው ፖርሳው ጋር ደግሞ መጥቻለሁ። ፖርሳው ራሱ ይሄው በ25 ብር። እዛ ሲቲ ማክስ እንትና ብትሄዱ 70 ብር፣ 80 ብር፣ 100 ብር ብትባሉ ትገዙታላችሁ። ይሄውና በ25 ብር። እዚህ ጋር እንደዚህ ያልዞርኩት የሆነች ሴትዮ ነበረች፣ አረብ ናትና እንዳትገባብኝ ወደዚህ ተመልሼ መጣሁ። ዞሮ ፖርሳው የዚሁ አይነት ነው፣ ግን 25 25 ብር። ትልቅ ትንሽ ምን በቃ ሁሉም ነገር 25 ብር እኩል ነው ዋጋው። እናንተ ብቻ መምረጥ ነው እንጂ ሁሉም 25 ብር አንድ አይነት ነው ዋጋው ማለት ነው። ይሄ ምንድነው ሲኬ ነው ምናምን የሚባል ይሄ እንትኑ በቃ አመሳስላችሁ መኖር ነው። 25 ብር ያኛው 600 700 ሪያል ነው የሚሸጠው። ይሄንን በ25 ብር ገዝታችሁ መዘነጥ በቃ ሌላ ምን አለ ብላችሁ ነው። ተመልከቱ እንግዲህ ማሻላ ነው። 25 ሪያል ያላችሁን ይዛችሁ በመቶ ብር አንድ ቦርሳ፣ አንድ ጫማ፣ ቀሚስ፣ ሻርፖችም አሉ። አልቀረስኩም፣ ቀጣይ አሳያችኋለሁ። አዳዲስ ነገር ስለምሄድ አሳያችኋለሁኝ። እና ይሄን ይመስላል። በጣም ሁሉ ነገር አለ በቃ በአንድ ሱቅ ውስጥ። ይሄ ደግሞ የወንዶቹ ጃኬት ጋር መጥቻለሁ። ቅድም ሴት ነበር ያሳየኋችሁ፣ አሁን ደግሞ ይሄ የወንዶቹ ነው። ሰማያዊው፣ ቀዩ እንዴት አባቱ እንደሚያምር እዩት። በጣም ነው የሚያምረው። ወላሂ እዩት እስኪ እንዴት አባቱ እንደሚያምር። ማሻላ ተባረከላ ነው። ተመልከቱ እነዚህ ቲሸርቶች በሹራብ ማለት ነው የወንዶቹ፣ እጅጌ ሙሉ ናቸው። በጣም ነው የሚያምረው። ለማንኛውም ላይክ፣ ሰብስክራይብ፣ ኮሜንት አድርጉ። እንዳመጣላችሁ የምትፈልጉ ሰዎች አመጣላችኋለሁ።